ኦኬ ውድ የሜራ ፍሬሽማን ዩቲዩብ ቻናል ቤተሰቦች እንዴት ናችሁ እላችኋለሁ። ዛሬ ይዤላችሁ የመጣሁት ቻፕተር 2 ቤዚክ ኮንሰፕት ኦፍ ሎጂክ የሚለውን ነው እና ስለ ሎጂክ ነው የምናየው ማለት ነው። እዚህ ስር ሰብ ቶፒኮች አሉ። እነሱም ደግሞ አራት አሉት። 2.1 ቤዚክ ኮንሰፕት ኦፍ ሎጂክ የሚል አለ ማለት ነው። ይሄን እናያለን። ቀጣይ ላይ ደግሞ ቴክኒክስ ኦፍ ሪኮግናይዚንግ አርጊውመንት የሚለው አለ። ይሄንንም እናያለን እና የቀሩትን ደግሞ ታይፕ ኦፍ አርጊውመንት እና ኢቫሉዌቲንግ አርጊውመንት የሚለው በሁለተኛ ቪዲዮ እንትን አረግላችኋለሁ ማለት ነው። ኦኬ ሌታሲ ከዛ በፊት ግን አሁን የምናየው ቤዚክ ኮንሰፕት ኦፍ ሎጂክ ነው። ከዛ በፊት ግን እንድነግራችሁ የምፈልገው ነገር በፊት የምንጠቀመው ዩቲዩብ ቻናላችን ሜራ ፍሬሽማን የሚለው 21000 ሰብስክራይበር የነበረው በየሆነ ኬዝ ፌል ተደረገ እና ለዛ ነው እንደ አዲስ ይሄንን ቻናል ከፍቼ ቪዲዮ አፕሎድ እያረኩላችሁ ያለሁት። እናንተም ሰፖርት እንድታደርጉን እንፈልጋለን። ሰብስክራይብ እያረጋችሁ ለጓደኞቻችሁ ደግሞ ሼር በማድረግ እኛንም ሰፖርት አድርጉን እላችኋለሁ እና እንጀምር እስኪ። ቤዚክ ኮንሰፕት ኦፍ ሎጂክ ይላል። ስለ ሎጂክ ነው። አሁን ኮንሰፕቱን ነው ሚኒንጉን ዲፊኒሽኑን እንትን እንላለን። ሎጂክ ስር ምን አለ? አርጊውመንት አለ፣ ፕሪሚስ አለ፣ እንደ ኮንክሉዥን አለ ማለት ነው። እነኚህን ደግሞ አንድ በአንድ የምናያቸው ይሆናል። አሁን እዚች ጋር ሎጂክ የሚለው ምን ማለት ነው? it is etymologically ይላል ሚኒንጉ። the term etymologically means from definition from the word ማለት ነው። ወርዱ it is ይላል logic is derived from the Greek word logos ከሚለው ግሪክ ወርድ ነው የተወሰደው which means reason thought principle ነው ማለት ነው ይላል። ሪዝንን ማቅረብ ማለት ነው። ሪዝን ማለት ነው እና ፕሪንሲፕል ማለት ነው። ዲፊኒሽኑ ታይሞሎጂካል ዲፊኒሽኑ ይሄንን ይመስላል ሎጂክ። እና የምትይዙልኝ ደግሞ ምንድነው? it is ይላል the science that evaluates arguments። ሎጂክ ማለት ሳይንስ ነው። simply it is a science that evaluates an argument whether it is good or bad evaluate የሚያደርገው ሳይንስ ምንድነው? ሎጂክ ነው ማለት ነው። it is a science ብላችሁ ነው የምትይዙ that evaluates arguments ማለት ነው whether it is good or bad። logic is the science of those principles, laws, rules and methods which the mind of man in its thinking must follow for accurate and secure treatment of truth ፍለጋ ነው ሰርች የምናደርገው። ሎጂክ ማለት ሳይንስ ኦፍ ዞስ ፕሪንሲፕል ይላል። ያ ፕሪንሲፕል ምንድነው? ክራይቴሪያ ነው። የሆነ ክራይቴሪያ አለ። ያንን ክራይቴሪያ የሰው ልጅ in mind of man ይላል which the mind of man in its thinking ሲያስብ ማለት ነው። ቲንክ ሲያደርግ ምንን ትሩዝ ቫልዩን ፍለጋ ቲንክ ሲያደርግ የምጠቀመው ፕሪንሲፕል ምንድነው? ሎጂክ ነው ማለት ነው። እና ፎር አኩሬት and secure treatment of truth አኩሬት የሆነ ትሩዝ ቫልዩን ለማግኘት የሰው ልጅ ሰርች ሲያደርግ ወይ ደግሞ ፋይንድ ሲያደርግ ምንድነው? ሎጂክን ነው የምጠቀመው ማለት ነው። እና in other words logic is the study of methods for evaluating arguments ይላል። እና አርጊውመንትን ኢቫሉዌት የሚያደርግ ማለት ነው። እዚች ጋር ፐርፐስ ኦፍ ሎጂክ አለ። አሁን እዚች ጋር ስለ ሎጂክ አውርተናል። ሎጂክ ምንድነው? it is a science that evaluates an argument ማለት ነው whether it is good or bad። አርጊውመንትን good or bad ብሎ ኢቫሉዌት የሚያደርገው ሳይንስ ምንድነው? ሎጂክ ነው ማለት ነው። ኦኬ ፐርፐስ ኦፍ ሎጂክን እናያለን አሁን። what is the purpose of logic? The primary task of logic is to set up criteria for distinguishing good arguments from bad ones ይላል። ምን ማለት ነው? የመጀመሪያው ታስክ ወይ ደግሞ ፐርፐዙ ምንድነው? ሴት አፕ ያደርጋል። it is set up criteria for distinguishing good arguments from bad ones። የሆነ ክራይቴሪያ ያስቀምጥና ያንን ክራይቴሪያ በመጠቀም ምንድነው? ጉድ አርጊውመንትን እና ባድ አርጊውመንትን ይለያል ማለት ነው። አርጊውመንትን ቅድም እንዳልነው አርጊውመንትን ነው ኢቫሉዌት የሚያደርገው ሎጂክ ብለናል። ፐርፐዙ ደግሞ ምንድነው? ኢቫሉዌት ማድረግ ነው። ክራይቴሪያን በማስቀመጥ ያንን ሴት ባደረገ ክራይቴሪያ ምንድነው? አርጊውመንትን ባድ ኦር ጉድ ብሎ ኢቫሉዌት ያደርጋል ማለት ነው። አንደኛው ኢቫሉዌት ማድረግ ነው በክራይቴሪያው። ዘ ሰከንድ ዋን ኢዝ
the purpose or objective of logic is to test, evaluate and analyze arguments of one is own and the arguments of the other is ምንድነው የሚያደርገው? ሌላው ሎጂክ እንትኑ ፐርፐዙ ቴስት ያደርጋል evaluate and analyze arguments of one is own አንድን አርጊውመንት ቴስት አድርግቶ evaluate አድርግቶ analyze አድርግቶ ባዶ ጉድ ካለ በኋላ ሌላውን አርጊውመንት ከዛ ጋር ኮምፔር በማድረግ ሌላውንም አርጊውመንት ኢቫሉዌት ያደርጋል ማለት ነው። ኦንሊ ዋን አርጊውመንትን አይደለም ዋን አርጊውመንት ብቻ ሳይሆን ሌላውን አርጊውመንትን ኢቫሉዌት ያደርጋል ማለት ነው። ከአንዱ አንፃር ያየ ኢቫሉዌት ያደርጋል to increase confidence of arguers። ሌላ ደግሞ arguer ማለት the person that do argument ማለት ነው። ያ ምንድነው ኮንፊደንሱን ይጨምራል ነው። የሆነ ሰው ሎጂክን ተጠቅሞ ቲንክ ሲያደርግ ወይ ደግሞ ምንድነው ይሄንን ክራይቴሪያ በመጠቀም ኢቫሉዌት ሲያደርግ አርጊውመንቱን ትሩዝ ቫልዩን አኩሬት ትሩዝ ቫልዩን የሚያስገኝ እንደ ኤቪደንስ ስለሚጠቅመን ማለት ነው። ምንድነው ኮንፊደንሱን ይጨምራል ማለት ነው። አርጊወሩ ኮንፊደንስ እንትን ያደርጋል በጣም ኮንፊደንሻል እንዲሆን ያደርጋል ማለት ነው። አንዱ የሎጂክ ፐርፐዝ ይሄኛው ነው። እና ሚኒንግ ኦፍ አርጊውመንት አሁን ሎጂክን አይተናል። ሎጂክ ምንድነው? ዘ ሳይንስ ዛት ኢቫሉዌትስ አን አርጊውመንት ብለናል። ዋት ኢዝ አርጊውመንት? አርጊውመንት ኢዝ ይላል in logic argument is a group of statements in which one provides support to believe in another። እዚህ ጋር አርጊውመንት ማለት a group of statement ነው። እዚህ ጋር የምትይዙት a group of የሚለው ነው። it is not a statement simply argument is a statement ካሏችሁ it is not correct። ምክንያቱም it is a group of statement ነው። in which one ለምንድን ነው ግሩፕ የተባለው ብትሉኝ ከሆነ in which one premise provide support to believe in another ይላል። አሁን እዚህ ጋር support provide የሚያደርገው ወይ ደግሞ ኤቪደንስን ፕሮቫይድ የሚያደርገው ፕሪሚስ መሆኑን እንድትይዙልኝ ፈልጋለሁ። ሌላ ደግሞ ኮንክሉዥን አለ እና ፕሪሚስ ለብቻው ስቴትመንት ነው፣ ኮንክሉዥንም ለብቻው ስቴትመንት ነው ማለት ነው። እዚህ ጋር ሁለት ስቴትመንት ነው ማለት ነው ያዘው አርጊውመንት። ሶ ለዛ ነው ግሩፕ ኦፍ ስቴትመንት ያልነው። ከሁለትም በላይ ሊሆን ይችላል፣ በእርግጥ ግን ከሁለት በታች ሊሆን አይችልም። ምክንያቱም ፕሪሚስ እና ኮንክሉዥንን ይይዛል ማለት ነው። ፕሪሚስ እና ኮንክሉዥን ደግሞ የምናየው ይሆናል። it does not mean verbal fight። እዚህ ጋር a group of statement in which one provides support to believe in another በሌላውን ቢሊቭ እንድታረግ አንዱ ሰፖርትን ፕሮቫይድ ያደርጋል ስንል ቨርባል ፋይት አይደለም፣ ቨርባሊ አይደለም ሰፖርት የሚያደርገው ሎጂክ በሆነ መንገድ ኤቪደንስ ሪዝን ፉል በሆነ መንገድ ነው ማለት ነው። ኤቪደንስን የሚያቀርበው እና ሰፖርት የሚያደርገው እንደዛ ነው። ለዛ ነው it does not mean verbal fight ያለው እዚህ ጋር በአፍ ብቻ በመናገር ሳይሆን ቶት በማድረግ ሎጂካል በሆነ መንገድ ክሪቲካሊ ቲንክ በማድረግ ምንድነው ክራይቴሪያውን በመጠቀም ኤቪደንስ ያቀርባል ማለት ነው። ደግሞ ሰፖርት ያደርጋል ማለት ነው። analyzing arguments is important to distinguish premise from conclusion። አርጊውመንትን አናላይዝ ማድረግ ምንድነው ኮንክሉዥን እና ፕሪሚስን ለመለየት ይጠቅመናል ማለት ነው። አርጊውመንት ላይ ትሩዝ ቫልዩን ለማግኘት መጀመሪያ ማድረግ ያለብን ምንድነው የትኛው ፕሪሚስ የትኛው ነው ኮንክሉዥን የሚለውን ለይተን ማወቅ አለብን። ሶ ለዛ ነው እዚህ ጋር አርጊውመንትን አናላይዝ ማድረግ ዲስቲንጉይሽ ፕሪሚስ እና ኮንክሉዥን ዲስቲንጉይሽ ለማድረግ ይጠቅመናል ያለው ማለት ነው። the reasoning process expressed by an argument is said to be inference ማለት አርጊውመንት ማለት ነው። አሁን nowadays እንደዛ ነው የምታወቀው። sometimes it is used alternatively with the term argument ማለት ነው። ምንድነው የሚለው sometimes አንዳንዴ it is used alternatively with the term argument እንደ አርጊውመንት ነው አሁን እየተጠቀመ ያለው ማለት ነው። እና ኢንፈረንስ ማለት እንደ አርጊውመንት ነው የምታየው። አርጊውመንት ብላችሁ ያዙልኝ። እና አርጊውመንት is a group of statements in which one provides support to believe in another። እና አርጊውመንት ምንድነው ግሩፕ ኦፍ ስቴትመንት ነው። ስቴትመንቶቹ ምንድናቸው? ፕሪሚስ እና ኮንክሉዥን ናቸው ማለት ነው። አሁን ደግሞ ፕሪሚስ ምንድነው ኮንክሉዥን ምንድነው የሚለውን እናያለን። ፕሪሚስ ማለት premise is the statement which provides reason or evidence for believing the truth of the conclusion። conclusion ኋላው ነው መጣው በኮንክሉዥን እንድታምን ወይ ደግሞ ያንን ኮንክሉዥን ላይ የቀረበውን ስቴትመንት እንድትቀበል የሚያደርግ
ኤቪደንስ ነው የሚያቀርብ ማለት ነው። ኤቪደንስ ነው የሚያቀርቡ ሰፖርት ያደርጋል ኮንክሉዥን ማለት ነው። it is a statement on the basis of which the conclusion is affirmed. conclusion is affirm የምታደርገው ወይ ደግሞ conclusion እንትም የምታደርገው verify የምታደርገው ወይ ደግሞ የምትቀበለው ማለት ነው። የምታምነው ምን ላይ በመቆም ነው? ፕሪማይስ ላይ በመቆም ነው። ፕሪሚስ ያቀረበውን ኤቪደንስ በመጠቀም ነው። is this conclusion ማለት ደግሞ conclusion is the statement that is claimed to follow from the premise. ይሄ ምንድነው? ፎሎ የሚያደርገው ፕሪሚስ ነው። ፕሪሚስ ላይ ያቀረበውን ነገር በመጠቀም ነው። እሱ ላይ ነው ዲፔንድ የሚሆነው ማለት ነው። ፕሪሚስ ላይ የሆነ ሰው ኮንክሉዥንን ላይ ያቀረበውን ስቴትመንት ለመቀበል ወይ ደግሞ አፍርም ለማድረግ ምን ያስፈልገዋል? የሆነ ዋይ የሚል ጥያቄ ስለምነሳበት ለዛች ዋይ የሚል ጥያቄ ለዛች ዋይ የሚል ጥያቄ መልስ የሚሆነው ፕሪሚስ ላይ ነው ማለት ነው። ዲፋይን የሚደረገው ወይ ደግሞ ፕሪሚስ ስር ነው የሚቀመጠው እና እንደዛ ለማለት ፈልጎ ነው። ፎሎ ፍሮም ዘ ፕሪሚስ ነው ፎሎ የሚያደርገው። it is a statement that is affirmed on the basis of the premise. አፍርም የሚደረገው ፕሪሚስ ላይ ቤዝ በመሆን ነው ማለት ነው። ስቴትመንት አለ። አሁን እዚህ ጋር ፕሪሚስን እና ኮንክሉዥን አይተናል። ቀጣይ ደግሞ ምንድነው የምናየው? ስቴትመንት ማለት ነው። ስቴትመንት ማለት ፕሮፖዚሽን ማለት ነው። it is a sentence that is either true or false. look but not both ይላል። ስቴትመንት ሴንቴንስ ነው። ትሩዝ ቫልዩ ግን either true or false ነው but not both ማለት ነው። ሁለቱም ሊሆን አይችልም። ወይ ደግሞ አወዛጋቢ የሆነ ነገር ሳይሆን true or false ብለ መልስ መስጠው ነገር ከሆነ ስቴትመንት ነው ማለት ነው። ሴንቴንስ ሆኖ ያ ሴንቴንስ true or false የሚለው መልስ የሚያገኝ ከሆነ ስቴትመንት እንለዋለን ማለት ነው። a sentence used to assert or deny something and evaluated as true or false. look here a sentence used to assert or deny assert ለማድረግ ወይ ደግሞ deny ignore ለማድረግ something ግን የሚጠቅም ሲሆን and evaluated as true or false. our statement sentence ነው that is assert ወይ assert ያደርጋል ወይ ደግሞ deny ወይ ደግሞ ignore ያደርጋል something ማለት ነው። እና evaluated as true or false sentence ሆኖ የሆነ ነገር assert ለማድረግ ወይ ደግሞ deny ignore ለማድረግ የሚጠቅመን ሆኖ true or false የሚል መልስ ሊሰጠው የሚችል ከሆነ ምንድነው ያ ሴንቴንስ? ስቴትመንት ነው የሚባለው ማለት ነው። this type of sentences is called declarative sentence. declarative sentence ነው የሚባሉት እነኚህ። declarative sentence ማለት a sentence that is either true or false ማለት ነው። ሴንቴንስ ሆኖ እሱ true or false የሚል ጥያቄ መልስ የሚሰጠው ከሆነ ምንድነው? declarative sentence ይባላል። truth and falsity are called the two possible truth values of statements. ለስቴትመንት truth value አለው ማለት ነው። ስቴትመንት ያ ስቴትመንት truth value አለው። ስቴትመንት ማለት እንትን ማለት ነው። ፕሪሚስ ወይ ደግሞ ኮንክሉዥን ነው። ሁለታችሁም ስቴትመንት ነው የሚባሉት። ለነዛ የሚሰጠው truth value ወይ ደግሞ እንትኑ አንሰሩ true or false ተብሎ ነው የሚሰጠው ማለት ነው። ስቴትመንት ማለት ነው። ኤግዛምፕል ይላል ሐዋሳ is a capital city of Tigray region. ሐዋሳ is a capital city of Tigray region. ይሄ false ነው። ሶ ምንድነው? ዲክላራቲቭ ሴንቴንስ ኦር ስቴትመንት ነው የሚባለው ኦር ፕሮፖዚሽን ማለት ነው። ስቴትመንት ነው የሚባለው ምክንያቱም ሐዋሳ is a capital city of Tigray region ይላል። ይሄ false ነው። ሐዋሳ is a capital city of ሲዳማ region ወይ ደግሞ መቀሌ is the capital city of Tigray region ቢል ጥሩ ነው፣ እውነት ነው የሚሆነው። እንደዛ ቢሆንም ግን ስቴትመንት ነው የሚሆነው። ፎልስም ሆኖ ትሩ አንሰሩ ብቻ ወይ ትሩ ወይ ፎልስ ይሁን እንጂ ከሁለቱ አንድ ስቴትመንት ነው ማለት ነው። ኢትዮጵያ is endowed with various heritages. ይሄ ትሩ ነው። ሶ ስቴትመንት ብለን መጥራት እንችላለን ማለት ነው። note that all statements are sentences but not all sentences are statements ይላል። ሁሉም ስቴትመንት ሴንቴንስ ሊሆን ይችላሉ but ሁሉም ሴንቴንስስ ስቴትመንት ሊሆኑ አይችሉም። እንዴት በሉ? የሆነ ነገር ሴንቴንስስ ለመሆን ምንድነው የሚያስፈልገው? ኮሌክሽን ኦፍ ወርድ ብቻ ነው የሚያስፈልገው። ወርዱ መጥቶ አረፍተ ነገርን ይሰራልናል ግን we don't care about the truth value of that sentences ማለት ነው።
ለዛች ሴንቴንስ ለዛች አረፍተ ነገር ትሩዝ ቫልዩ አያስፈልግም። ግን ሴንቴንስ ሆኖ ትሩዝ ቫልዩ ፎልስ ኦር ትሩ የሚል ትሩዝ ቫልዩ የሚያገኝ ከሆነ ምንድነው እሱ ስቴትመንት ነው የምንለው። ሶ ሴንቴንስ ሰብ እንደምንድነው የምታየው ሰብ ክላስ ኦፍ ስቴትመንት ነው ማለት እንችላለን። እንደዛ ነው የምንችለው። ምክንያቱም ሴንቴንስ ውስጥ ነው የሚገኘው ስቴትመንት ውስጥ ነው የሚገኘው ሴንቴንስ ማለት ነው። ስቴትመንት ኢኳል ቱ ሴንቴንስስ ፕላስ ትሩዝ ቫልዩ የሚለውን ነገር ያዙልኝ እናንተ በቀላሉ እና እንደዛ ማለት ነው። ኤግዛምፕል ሃው ኦልድ አር ዩ ይላል። ይሄ ኩዌስችን ነው። የስ ኦር ኖ ማለት አይችልም። ትሩ ኦር ፎልስ ማለት አይችልም። ሃው ኦልድ አር ዩ አይ አም 25 years old አይ አም 75 years old አይ አም 10 years old ማለት ትችላለህ። ሶ ትሩዝ ቫልዩ ትሩ ኦር ፎልስ አይደለም ማለት ነው። ሶ ምንድነው ይሄኛው ሴንቴንስ ነው ግን ስቴትመንት መሆን አይችልም። ስቶፕ ቺቲንግ ይላል። ይሄ ኮማንድ ነው አይደለ? አው የሆነ ሰው ስቶፕ ቺቲንግ የሚል ከሆነ ኦኬ ነው የምትለው ወይም ደግሞ እምቢ ትለዋለህ። ሶ እዚች ጋር ደግሞ ምንድነው የስ ኦር ኖ የሚል ትሩ ኦር ፎልስ የሚል ትሩዝ ቫልዩ የለውም። ሶ ይሄ አወዛጋቢ ነው። ለዛ ምንድነው ሴንቴንስ ነው ግን ትሩዝ ቫልዩ ስቴትመንት ሊሆን አይችልም ማለት ነው። ሌታስ ጎ ሌክ ላንጋ ነው ቱዴ ፕሮፖዛል ነው ወይ ደግሞ ፕላን የተደረገ ነገር ነው እየነገረው ያለው። ይሄኛው ኦኬ ነው የሚለው ሶ ምንድነው ሊሆን አይችልም ማለት ነው። ስቴትመንትን ግን ሴንቴንስ ነው። እንደዛ ነው የምትዩ you are beautiful ኤክስክላሜሽን ነው ቲንክ ዩ ነው የሚባለው ማለት ነው። እዚች ጋር ደግሞ ሪኮግናይዚንግ ፕሪሚስ ኤንድ ኮንክሉዥን ሁለተኛ የምናየው ምንድነው ፕሪሚስ እና ኮንክሉዥን መለየት ማለት ነው። ወይ ደግሞ ሪኮግናይዝ ማለት ነው ማድረግ ነው። አንዱን ሪኮግናይዝ ስታደርግ ደግሞ ትለየዋለህ፣ ዲስቲንጉሽ ታደርጋለህ። ይሄኛው ምንድነው ኮንክሉዥን፣ ይሄኛው ፕሪሚስ ብለህ ዲስቲንጉሽ ታደርጋለህ ማለት ነው። there are two ways of identifying conclusion and premise ይላል። በሁለት መንገድ ነው። አንደኛው ምንድነው ኢንዲኬተርን በመጠቀም ነው። ይሄንን ያዙልኝ። አንደኛው ኢንዲኬተርን በመጠቀም ነው። ይሄንን ስንል conclusion follows from the conclusion indicator and the premise follows from the premise indicator ይላል። conclusion follow የሚያደርገው conclusion indicator ነው። conclusion indicator እዚህ ጋር ካለ ከዛች ኢንዲኬተር ቀጥሎ የሚመጣው አረፍተ ነገር ወይ ደግሞ ስቴትመንት ምንድነው conclusion ነው የሚሆነው ማለት ነው። premise ደግሞ premise indicator ነው ፎሎ የሚያደርገው። ኢንዲኬተሮቹ ከኋላ አሉ። mere occurrence mere ማለት only ማለት ነው። only occurrence of indicator is not guarantee for the existence of an argument። ኢንዲኬተሩን ብቻ አይተን ይሄ አርጊውመንት ነው ወይስ አይደለም ብለን መለየት አንችልም። ይሄ አርጊውመንት ነው ብለን መወሰን አንችልም። ምክንያቱም ኢንዲኬተሩ ብቻ ኖሮ አርጊውመንት ላይ ሆን ይችላል ማለት ነው። ለምሳሌ ይላል እዚች ጋር ኤግዛምፕል since 1991 since የሚለው ነገር ቋላ አለላችሁ። እዚች ጋር since የሚለው ፕሪሚስ ኢንዲኬተር ነው። ከፕሪሚስ ኢንዲኬተር ቀጥሎ የሚመጣው አረፍተ ነገር ወይ ደግሞ ሴንቴንስ ምንድነው ፕሪሚስ ነው። ሶ ከዚህ ቀጥሎ ግን የመጣው ነገር 1991 ነው እስከ ኮማ ድረስ ማለት ነው። ሶ ይሄኛው ፕሪሚስ ማለት አንችልም። የሆነ ኢንፎርሜሽን አያስተላልፍም። እዚህ ጋር የሆነ ኤቪደንስ አያቀርብም ለዚህኛው ማለት ነው። ለዚህ አረፍተ ነገር ከዚህ ወደዚህ ያለው ከሲንስ በኋላ ያለው 1991 ነው ምን እንደሆነ እናውቅ። የሆነ ፉል የሆነ ኤቪደንስ ወይ ደግሞ ኢንፎርሜሽን አይሰጥንም ማለት ነው። ለዛ ምንድነው ይሄ ለምንድነው የተቀመጠው ኢንዲኬተርን አይተን አርጊውመንት ነው ብለን መወሰን አንችልም። ሌላ መረጃ ያስፈልገናል ማለት ነው። since 1991 ኢትዮጵያ has adopted ethnic federalism ይላል። ይሄ ኢትዮጵያ has adopted ethnic federalism ይሄ ለራሱም ለብቻው ኢንፎርሜሽን ሊያስተላልፍልን ይችላል ግን ዲፔንድ የሆነ ነው። ሌላ ይሄኛው ላይ ነው ዲፔንድ የሆነው ግን ይሄኛው ለብቻው ሙሉ ኢንፎርሜሽን ሊሰጠን አይችልም። ፕሪሚስ የምንለው ይሄኛው ለብቻው ሙሉ ኢንፎርሜሽን የሚሰጠን ከሆነና ይሄንንም ሳናይ ከዚህኛው ፉል ኢንፎርሜሽን የምናገኝ ከሆነ ነው። ሶ ኢንተርዲፔንደንት ናቸው ሁለቱ። ለብቻው የኛው ግን ኢንዲፔንደንት ሆኖ ኢንፎርሜሽን ሊሰጠን አይችልም። ሶ ኢንዲኬተር ኖሮትም አርጊውመንት ላይ ሆን ይችላል ማለት ነው። አንደኛ ፕሪሚስ እና ኮንክሉዥን የምንለየው
በኢንዲኬተር ነው ብለናል። ይጠቅመናል 75% ይሄ ምንድነው ፉል ያደርግልናል። ፕሪሚስ ኢንዲኬተሮች እነዚህ እዚህ ጋር አሉ። ኮንክሉዥን ኢንዲኬተሮች any statement comes after this indicators are called what premises, and any indicators come after this conjunctions that is what conclusion ይባላል ማለት ነው። since አለ as indicated by because for in that may be inferred from እነኛ ያሉ እነኛ መያዝ አለባቸው። ይሄኛው ግን እንዴት መሰላችሁ የምትይዙልኝ እዚህ ጋር ያው እነኛ አሁን እዚህ ጋር ኮንክሉዥን ማለት መደምደሚያ አረፍተ ነገር ነው አይደለ? ሶ እዚህ ጋር therefore የሚለው ነገር ኋላ የሆነ ኮንክሉድ የሚያረግ በፊት ያወራነው ነገር ኮንክሉድ የሚያረግ አረፍተ ነገር ኋላ ያስፈልጋል ማለት ነው። ሶ therefore አለ ሪዛልት ነው እዚህ ጋር የምንጠብቀው wherefore accordingly hence we may conclude entails that consequently it follows that ይሄን መያዝ አለባችሁ it follows that implies መያዝ አለባችሁ for this reason in consequence proves that I include that እነኝንም መሸምደድ አለባችሁ በተቻለ መጠን። እና ኤግዛምፕል አለ እዚህ ጋር all students of this class ይላል all students of this class are clever. Joseph is a student of this class therefore Joseph is a clever. እዚች ጋር all students of this class are clever ይላል። ይሄ የተረጋገጠ ነገር ነው ማለት ነው። በሪሰርችም ይሁን እውቅና የተሰጠው ነገር ነው። ሁሉም የዚህ ክላስ ስቱደንቶች ክሌቨር ናቸው ወይ ደግሞ ጎበዝ ናቸው ለማለት ነው። ዮሴፍ ደግሞ የዚህ ክላስ ተማሪ ነው። therefore ይላል። therefore ምንድነው ኢንዲኬተሩ? ከtherefore በኋላ የሚመጣው ምንድነው ያልነው? ኮንክሉዥን ነው። ኮንክሉዥን ኢንዲኬተር ነው። ኮንክሉዥን ነው ከሱ በኋላ የሚመጣው ብለናል። እዚች ጋርም ደግሞ therefore የምትለዋ ነገር ምንድነች? ኮንክሉዥን ኢንዲኬተር ናት ማለት ነው። ዮሴፍ is a clever ኦኬ። ከዚህ ወደዚህ ያለው ኮንክሉዥን ነው ብለናል። ዮሴፍ is a clever how you know ሊል ይችላል የሆነ ሰው because ትለዋለህ all students of this class are clever። እሺ አሁን እዚች ጋር ከሁለቱ ይሄኛው ኮንክሉዥን ከሆነ ከሁለቱ ግን ከall students of this class are clever ከሚለውና ዮሴፍ is a student of this class ከሚለው ከሁለቱ የትኛው ነው ፕሪሚስ የሚሆነው ማለት ነው? የትኛው እንደሆነ ማወቅ አለባችሁ። እስኪ በውስጣችሁ አስቡ። የትኛው ነው ፕሪሚስ ይሆናል ብላችሁ የምታስቡት? ፕሪሚስ የሚሆነው ሁሌም ምንድነው? የሆነ ኢንፎርሜሽን ለኮንክሉዥን የሆነ ኢንፎርሜሽን የሚያስተላልፍ መኖር አለበት። ለምሳሌ ይሄኛው ባይኖር ዮሴፍ is a student of this class ኦኬ therefore ዮሴፍ is a clever እዚህ ክላስ በመሆኑ ብቻ student of this class በመሆኑ ብቻ ክሌቨር ሊሆን አይችልም። ሶ ለዚህ ዮሴፍ is a clever የሚለው አረፍተ ነገር ፉል ኢንፎርሜሽን ወይ ደግሞ ኤቪደንስ የሚሰጠን የትኛው ነው? all students of this class are clever የሚለው ነው ማለት ነው። ሶ ይሄኛው ምንድነው የሚሆነው? ፕሪሚስ ይሆናል ማለት ነው። all students of this class are clever የሚለው ፕሪሚስ ነው ማለት ነው። he scored F grade since he did not study hard since የምትለው ምንድነች? since እዚች ጋር የምትለው እዚች ጋር አለች ፕሪሚስ ኢንዲኬተር። ሶ ከሴንስ በኋላ የሚመጣው ሁሉ ምንድነው? እንትን ነው የሚሆነው ማለት ነው። ፕሪሚስ ነው የሚሆነው ምክንያቱም since ፕሪሚስ ኢንዲኬተር ስለሆነች ማለት ነው። he scored F grade since he did not study hard ይላል። he scored F grade why የሚል ጥያቄ ይሄኛው ከሴንስ ወደዚህ ባይኖር why የሚል ጥያቄ ይነሳል። ሶ ለዛች አንሰር ወይ ደግሞ ለዛች ኩዌስችን አንሰር የሚሆነው ኤቪደንስ የሚሆነው ነገር ምክንያቱም he did not study hard እሱ በትክክል አላጠናም ነው። ሶ ለዛ ነው የወደቀው። ሶ ኤቪደንስ ነው የሚያቀርብን ስለ ውድቀቱ ነው። አሁን እዚች ጋር ምን ኤቪደንስ ነው የሚሰጠው ማለት ነው። conclusion comes next to conclusion indicator and before premise indicator is ሁሌም conclusion የሚመጣው next to conclusion indicator ነው። conclusion indicator ነው የሚመጣው ማለት ነው። and before premise indicator ከፕሪሚስ ኢንዲኬተር በፊት ነው የሚመጣው ማለት ነው። እዚች ጋር since የሚለው ነገር አየን። ሌላ ደግሞ ኢንዲኬተር አላየንም። ሶ ከሲንስ በኋላ ያለው ነገር ነው ሁሉ የምናየው እንጂ ከዚህ ፊት ያለው ነገር አናይም። ከዚህ በኋላ ያለው ነገር ፕሪሚስ ከሆነ ይሄኛው ምን መሆን ይችላል ማለት ነው? ኖርማሊ ኮንክሉዥን ነው ብላችሁ ነው የምትወስኑት ማለት ነው። ሶ ከሲንስ በኋላ የሚመጣው ሲንስ ፕሪሚስ ኢንዲኬተር ስለሆነ ከሲንስ በኋላ የሚመጣው ሁሉ ምንድነው?
ፕሪሚስ ነው ማለት ነው። ፕሪሚስ comes to premise indicators and before conclusion indicator አሁን እዚህ ጋር የነገርኳችሁ ነው። ፕሪሚስ የሚመጣው ከፕሪሚስ ኢንዲኬተር ቀጥሎ ነውና ግን ቢፎር ኮንክሉዥን ኢንዲኬተር ነው የሚሆነው ይላል። ስለ ኮንክሉዥን ኢንዲኬተር ማየት የለባችሁም። አንድ ኢንዲኬተር ካያችሁ ይሄ ኢንዲኬተር ምንድነው የሚለው ነገር መወሰን አለባችሁ። ያ ኢንዲኬተር የፕሪሚስ መሆኑን ካወቃችሁ ከሱ ኋላ ያለውን ሴንቴንስ ታውቃላችሁ። ያኛው ምንድነው ፕሪሚስ ነው ብላችሁ ነው የምትወስኑት። አንድ ኮንክሉዥን እና ፕሪሚስን መለየት የምንችለው ኢንዲኬተርን በማየት ነው ማለት ነው። ሁለተኛውስ ዩዚንግ ኢንፈረንሻል ክሌም፣ እሱ ኢንፈረንሻል ክሌም ነው። የትኛው ስቴትመንት ነው ኤቪደንስ የሚሰጠው ሰፖርት የሚያደርገው አዘር ስቴትመንትን የትኛው ነው ፉል ኢንፎርሜሽን ሰውየው ማስተላለፍ የሚፈልገውን ሐሳብ ይዞ የቀረበው የትኛው ስቴትመንት ነው። ለዛኛው ደግሞ ለሜን ፖይንቱ ለሜን አይዲያው ኤቪደንስ የሚሆነው የትኛው ነው የሚለውን በውስጣችን በማሰብ ምንድነው የምናደርገው ሊለይ እንችላለን ማለት ነው። እሱ ምንድነው የሚባለው ኢንፈረንሻል ክሌምን በመጠቀም ዲስቲንጉይሽንግ ኦር ደግሞ መለየት እንችላለን ማለት ነው። ምንና ምን ፕሪሚስ እና ኮንክሉዥን። ኦኬ it implies by studying the nature of statements or statements that serve as evidence in the evidence የትኛው ስቴትመንት ነው የሚጠቅመው ኔቸሩን በማየት ማለት ነው። or statement stated as the final assertion የትኛው ደግሞ ፋይናል አሰርሽን ወይ ደግሞ ኮንክሉዥን የሚሰጠው ሜን አይዲያ ሰውየው ማስተላለፍ የሚፈልገውን አይዲያ ያዘው የትኛው ስቴትመንት ነው የሚለውን እናያለን ማለት ነው። ይሄንን በመረዳት ሁለቱን መለየት እንችላለን። If a sentence is given as the main point of the argument or as a closing statement, it is a conclusion. Sentence main point of argument main idea የያዘ ከሆነና ወይ ደግሞ closing statement conclusion የያዘ ከሆነ conclusion ነው የምንለው ማለት ነው። On the other hand, if the sentence is taken as information, reason or evidence, it is premise. Premise የምንለው ደግሞ ሴንቴንሱ ኢንፎርሜሽን የያዘ ከሆነ ሪዝን ኦር ኤቪደንስ ምክንያት ወይ ደግሞ ኤቪደንስ መረጃ የሚያቀርብ ከሆነ ፕሪሚስ ነው የምንለው ማለት ነው። እንደዚህ ነው ሐሳቡን በመረዳት መለየት የምንችለው ማለት ነው መልእክቱን በማየት። ኤግዛምፕል women of the rural society are not empowered ይላል። the majority of them lack education opportunity and equal access to resources። እዚች ጋር የትኛው ነው የሚለው ነገር ሐሳቡን በመረዳት ነው መለየት የምንችለው። women of the rural society are not empowered ገጠር አካባቢ ያሉ ሴቶች empowered አይደሉም ነው። why የሚለው ጥያቄ ይነሳል። the majority of them lack education opportunity and equal access to resources ምክንያቱም education opportunity አብዛኞቻቸው ስላላገኙ ነው እና ሌላም ደግሞ equal access to resource access አላረጉም ነው። ለምን equally resource access አላረጉ ምንድነው empowered ያልሆኑት ለዛ ነው ማለት ነው። አሁን እዚህ ጋር ሰውየው ማስተላለፍ የፈለገው the majority of them lack education opportunity ማጣታቸውን አይደለም እዚህ ጋር ማውራት የፈለገው መልእክቱ ማለት ነው። women of the rural society are not empowered ነው empowered አይደሉም ነው። አሁን እዚህ ጋር rural society ላይ rural አካባቢ ያሉት ሴቶች empowered አልሆኑም ነው። why እንዴት ነው በምን ምክንያት ነው እንደዛ ያልሆኑት empowered ያልሆኑት የሚል ጥያቄ ደግሞ ሲነሳ እዚህ ጋር ደግሞ ኤቪደንስ የሚያቀርብ ሐሳብ አለ ማለት ነው። education opportunity እና equal access to resources ላክ አድርገዋል ነው። እዚህ ጋር ደግሞ ይሄኛው ሰፖርት የሚያደርገው ይሄኛው ነው። why የሚለው ጥያቄ ሲነሳ የሚመልሰው ምንድነው ፕሪሚስ ነው። ሶ ከዚህ ወደዚህ ያለው women of the rural society are not empowered የሚለው ምንድነው conclusion ነው። the majority of them lack education opportunity and equal access to resource የሚለው ደግሞ ምንድነው እንትን ነው ፕሪሚስ ነው ማለት ነው። these days quality of education has reduced in our country. Students scope has reducing yearly. these days quality of education እየቀነሰ ነው ይላል በእኛ ሀገር ማለት ነው። quality education quality nowadays እየቀነሰ ነው ይላል። ለምን ምክንያቱም ምንድነው የሚል ጥያቄ ሲነሳ students scope has reducing yearly እዚች ጋር students scope has reducing yearly የሚለውን ነው እዚህ ጋር መናገር የፈለገው ሰውየው። quality of education these days quality of education has reduced in our country
students scope has reducing yearly አሁን እዚህ ጋር ኮንክሉዥን የሚሆነው students scope has reducing yearly ለምንድን ነው የስቱደንት ስኮፕ yearly የሚቀንሰው ሲባል reduce የሚያደርገው ለምንድን ነው የሚል ጥያቄ why የሚል ጥያቄ ሲነሳ these days quality of education has reduced in our country ምክንያቱም የስቱደንት ስኮፕ እየቀነሰ የመጣው quality of education ስለቀነሰ ነው so premise these days quality of education has reduced in our country የሚለው እንደ ኤቪደንስ እንደ ሰፖርቲቭ አይዲያ ነው የምጠቅመን ምክንያቱም መረጃውን ነው ማለት ነው የሚሰጠን so የኛው premise ይሆናል students scope has reducing yearly የኛው ደግሞ ምንድነው conclusion ነው የሚሆነው ማለት ነው students scope has reducing yearly የኤዱኬሽን ኳሊቲው በመቀነሱ ነው ማለት ነው የስቱደንት ስኮፕ እየቀነሰ የመጣው ሶ የትኛው ነው ምክንያት ኮንሲኩዌንሱ ስቱደንት ስኮፕ መቀነሱ ነው ግን ካውዙ ኳሊቲ ኦፍ ኤዱኬሽን ሪዲዩስ ማረጉ ነው ማለት ነው ስቱደንት ስኮፕ has reducing yearly የሚለው ከዚህ እስከዚህ ያለው ምንድነው ማለት ነው ኮንክሉዥን ነው ማለት ነው ሰውየው መናገር የፈለገው የስቱደንት ስኮፕ በየአመቱ እየቀነሰ ነው የሚለው አይዲያ ነው ማስተላለፍ የፈለገው ማለት ነው the sky is dark ይላል there will be rain today ሰውየው መናገር የፈለገው እዚህ ጋር ዝናብ ሊዘንብ ይችላል ነው ዛሬ there will be rain today how you knew ብለህ ብትጠይቀው ደግሞ ምን ይላል the sky is dark ይላል ሰማይ ላይ ዳመና አለ ለማለት ፈልገው ነው ዳመና መኖሩን አይቶ ኮንሲኩዌንስ ምን ሊኖር ይችላል ብሎ ያስባል ዛሬ ሊዘንብ ይችላል ነው እዚህ ጋር ደግሞ the sky is dark it's seen as an evidence ማለት ነው there will be rain today የሚለው ደግሞ ምንድነው ኮንክሉዥን ነው ሊዘንብ ይችላል አይዲያውን ነው መናገር የፈለገው ሰውየው so conclusion ይሆናል ማለት ነው የኛው there will be rain today የሚለው 2.2 ደግሞ ምን አለ recognizing argument አለ አንደኛ ላይ ያየነው 2.1 ላይ ምንድነው ያየነው ስለ እንትን ያየነው ምንድነው basic concept of logic argument premise and conclusion እነዛን ያየነው ማለት ነው 2.2 ላይ ደግሞ ምንድነው recognizing argument ነው የኛውን ነው የምናየው ማለት ነው